እሺ፣ ሰላም ሰላም። ዛሬ ደግሞ በሶስተኛው ፓርት ተመልሰን መጥተናል። እንግዲህ ፓርት ቱ ላይ እንደነገርኳችሁ ሶስተኛው ፓርት ላይ ወይም በዛሬው ቪዲዮ የምናየው እንዴት ቴክ ኦፍ እንደምናደርግ ነው። ስለዚህ እሱን አብረን በተለያዩ ሞዴሎች ቴክ ኦፍ እያደረግን እናያለን ማለት ነው። እንግዲህ ቴክ ኦፍ ለማድረግ በዋናነት የምንጠቀመው ኤሌቬተር የሚባለውን የኮንትሮል ሰርፌስ ክፍላችንን ነው። እሱ ደግሞ ከኋላ በኩል አሁን በዚህ በምታዩት ሞዴል ከኋላ በኩል ያለው ማለት ነው። ይሄ ሆሪዞንታል ስታቢላይዘሩ ላይ ያለው የሚንቀሳቀሰው ፓርት ኤሌቬተር ይባላል ማለት ነው። ስለዚህ ስፒድ በመስጠት ወይም ፉል ትራትል በመስጠት ከዛ ደግሞ ስሎሊ ቀስ እያደረግን ኤሌቬተራችንን ወደ ላይ በማድረግ ማለት ነው ቴክ ኦፍ እናደርጋለን ማለት ነው። ስለዚህ አሁን እንደምታዩት እንደዚህ ወደ ላይ እያደረግን ኤር ፍሎ ከዛ ጋር ዲፍሌክት በሚያደርግበት ሰዓት ኖዙ ወደ ላይ በኩል እንዲነሳ ያደርገዋል ማለት ነው። ስለዚህ በዛ መሰረት ቴክ ኦፍ እናደርጋለን ማለት ነው። ስለዚህ እስካሁን ያየናቸውን ፕሪንሲፕሎች ተግባራዊ እናደርግና ማለትም ኮንትሮል ሰርፌሶቻችንን ቼክ እናደርጋለን መጀመሪያ። ከዛ ደግሞ ታክሲ አድርገን የምንፈልገው ላይን ላይ እንሆናለን። ከዛ አስፈላጊውን ስፒድ ጨምረን በመንደርደር ከዛ ደግሞ ኤሌቬተራችንን ከፍ በማድረግ ቴክ ኦፍ እናደርጋለን ማለት ነው። ስለዚህ እንደዚሁ ተመሳሳይ ስቴፖችን የተለያዩ ሞዴሎች ላይ ያሳያችኋለሁ ማለት ነው። ከዛ ደግሞ በቪዲዮ መጨረሻ ላይ ለፓርት ፎር ምሰራውን ቪዲዮ ቀን ጨብ አድርጌ ያሳያችኋለሁ ማለት ነው። ልክ እንደ ቦነስ ማለት ነው፣ ቦነስ ፍላይት እንደማለት እንደዛ አድርጋችሁ ውሰዱት። ስለዚህ ለአዲስ ለሆናችሁ ቻናላችን ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮውን ደግሞ ከተመቻችሁ ላይክ ማድረግ ሼር ማድረግ እንዳይረሳ። ስለዚህ እስከ መጨረሻው አብራችሁን ቆዩ። አሁን እንዳያችሁት ለበቂ ሰዓት ወይንም ይሄ ሊፍት የሚባለው ነገር ክንፉ ላይ ጀነሬት እስኪደረግልን ድረስ እንቆይና ከዛ ተገቢውን ያክል ስፒድ ካገኘን በኋላ ኤሌቬተራችንን ከፍ አድርገን ፋይናሊ ቴክ ኦፍ ማድረግ እንችላለን ማለት ነው። ኦኬ፣ ስለዚህ አሁን ደግሞ በሌላ ሞዴል እንሞክረው። ፕሪንሲፕሉ ተመሳሳይ ነው። ኮንትሮል ሰርፌሶቹ እዚህኛው ፍላይት ሲሙሌተር ላይ ያሉት ተመሳሳይ ስለሆኑ ማለት ነው። ኤሌቬተር፣ ኤለራን እና ራዳር ከዛ ትራትል ብቻ ነው ያላቸው ማለት ነው። ፍላፕስ ምናምን ቢኖሩ ሌላ የተሻለ ነገር አሳያቸው ነበር፣ ግን እንደ አጋጣሚ ሆኖ እዚኛው ላይ ፍላፕስ ያለው ሞዴል አላገኘሁም። ስለዚህ ለቴክ ኦፍ የምንጠቀመው የኤሌቬተሩን ነው ብቻ ነው ማለት ነው። እዚኛው ሞዴል ላይም እንደምታዩት ኮንትሮል ሰርፌሶቹ ተመሳሳይ ናቸው እንደነገርኳችሁ። ኤለራንስ እንደምታዩቸው ይንቀሳቀሳሉ። ከዛ ከኋላ ኤሌቬተር አለ አሁን የሚንቀሳቀሰው ማለት ነው። አሁን ደግሞ ራዳሩ ይንቀሳቀሳል ማለት ነው። እዚኛው ሞዴል ላይ ያስተውላችሁት ከሆነ የኤሌቬተሩ ኤሪያው ሰፋ ያለ ስለሆነ ቶሎ ነው ቴክኦፍ የሚያደርገው። በመካከለኛ ፍጥነት ቶሎ ቴክኦፍ ያደርጋል። ሞዴሉም እንደዛ አይነት ነው። ይሄ ስፖርትስ የሚባል አርሲ ፕሌን ስለሆነ ማለት ነው። እንደነገርኳችሁ ታክሲ እናደርጋለን። ከዛ ምን ፈልገው ቦታ ላይ ስንደርስ ስፒዳችንን ጨምረን ቴክ ኦፍ እናደርጋለን ማለት ነው። እዚህ ማለት ነው እንዳያችሁ ቶሎ ነው ቴክ ኦፍ ያደረገው። በዛ ላይ ደግሞ ሞተሩ በጣም ፓወርፉል ነው። እዚህ ጋር ያለው ሲቲንግ ላይ ገብታችሁ ቼክ ስታደርጉት ፓወርፉል ሞተር ነው ያለው። እንደነገርኳችሁ ደግሞ ሰርፌስ ኤሪያው ሰፋ ያለ ስለሆነ የኤሌቬተሩ ቶሎ ነው ቴክ ኦፍ ያደረገው። አሁን ደግሞ ሌላ ሞዴል እንሞክራለን። እዚህ ጋር የምታዩትን ጀት ደግሞ ቼክ እናደርገዋለን ማለት ነው። እሱም እንደነገርኳችሁ ተመሳሳይ የሆነ ኮንትሮል ሰርፌስ ስለሆነ ያለው በተመሳሳይ መንገድ ነው ቴክ ኦፍ የምናደርገው። ግን እዚህ ጋር የሚለየው ምንድን ነው? በጣም ፈጣን ነው እና ኮንትሮል ለማድረግ በጣም ቻሌንጅ የሚያደርገው፣ ግን ቴክ ኦፍ የሚያደርግበት ሲስተም ተመሳሳይ ነው እንደነገርኳችሁ። እና ደግሞ ይሄኛው ትንሽ ቦታ ይፈልጋል የሚደረደርበት
ለዛም ነው ደግሞ የታክሲን ጥቅም መጀመሪያው ላይ ያየ ነው ማለት ነው። እዚህ ጋር እንደምታዩት ጎማዎቹን ማስገባትና ማስወጣት ይችላል ማለት ነው። ድምፁ እንደምትሰሙት እሺ ነገር ነው የሚለው እና ይሄ ውስጥ ላይ ያለው ይሄ ዳክትድ ፋን የሚባል አለ። እንደዚሁ ከብራሽለስ ሞተር የሚሰራ ልክ እንደ ጀት ኢንጂን የምንጠቀመው ወይንም እንደዚህ አርሲ ፕሌኖች ላይ በብዛት የምንጠቀመው እንደዚ አይነት አለ። ብሬሽለስ ሞተር የሚሰራ ሆኖ ልክ እንደ ፋን አይነት ነው። ዳክትድ ፋን ይባላል። ለማታውቁት ዩቲዩብ ላይም ሆነ ጉግል ላይ ሰርች ብታደረጉ አሪፍ ኢንፎርሜሽን ታገኛላችሁ። እና ለዛ ነው ሽ የሚል ድምፅ የምትሰሙት ማለት ነው። እዚህ ሞዴል ላይም እንደዚሁ በተመሳሳይ መንገድ ቴክ ኦፍ አደረግን። አሁን ሌላ ደግሞ ሞዴል ላይ እንደዚሁ ቼክ እናደርገዋለን። ባይፕሌን ላይ ደግሞ ቼክ እናደርገዋለን። እስኪ ባይፕሌን በስሙ ሰምታችሁት የማታውቁ ከሆነ ባይፕሌን ማለት ሁለት ክንፍ ያለው ሞዴል ማለት ነው። እሱን ደግሞ ቼክ እናደርገዋለን። እንደዚህ አይነት ሞዴሎች ላይ ቴክ ኦፍ ለማድረግ ብዙም ጊዜ አይወስድም። ምክንያቱም ምንድን ነው እንደነገርኳችሁ ባይፕሌን ማለት ባለ ሁለት ክንፍ ስለሆነ ሁለቱም ክንፎች ላይ ይሄ ሊፍት ጀነሬት የሚደረግበት አድቫንቴጁ ከፍ ያለ ስለሆነ ቶሎ ነው ሊፍት ጀነሬት አድርገው ቴክ ኦፍ የሚያደርጉት። ግን እንደነገርኳችሁ ልክ እንደ እስካሁኖቹ ሁሉ ያላቸው ኮንትሮል ሰርፌስ ተመሳሳይ ነው ማለት ነው። ኤለራን አላቸው፣ ከዛ ራዳር አለ፣ ከዛ ኤሌቬተር አለ፣ ከዛ ፋይናሊ ፓወር ወይንም ደግሞ ትራትል ነው ያለው ማለት ነው። ስለዚህ ልክ እንደ እስካሁኖቹ የምንፈልገውን ያክል ስፒድ ከሰጠን በኋላ ኤሌቬተራችንን ከፍ በማድረግ አሁንም ቴክ ኦፍ እናደርጋለን ማለት ነው። እሱን አሁን የምታዩት ይሆናል። እንዳያችሁት ትሎ ነው የተነሳው። ስለዚህ እንግዲህ ቴክ ኦፍ የምናደርገው እስካሁን ባየንበት መንገድ ነው ማለት ነው። በዋናነት የምንጠቀመው ኤሌቬተራችንን ነው ቴክ ኦፍ ለማድረግ። ከዛ ደግሞ ተገቢውን የሆነ ስፒድ ወይንም ኤር ፍሎ ማግኘት አለበት ቴክ ኦፍ ለማድረግ። አሁን ወደ ቦነሳችን እንገባለን ማለት ነው። እንግዲህ እስካሁን ድረስ አብራችሁኝ ከቆያችሁ በጣም አመሰግናለሁ። ሰብስክራይብ እንደምታደርጉ እርግጠኛ ነኝ እስካሁን ከቆያችሁ። ስለዚህ አሁን ወደ ቦነሱ ቪዲዮ እንሄዳለን። ምንድነው ማሳያችሁ በቀጣይ ፓርት ፎር ላይ ምን አይነት ፍላይት እንደሚኖረን ወይም ምን አይነት ፍላይት ትሬኒንግ እንደምናደርግ በትንሹ ቀንጨብ አድርጌ ላሳያችሁ ብዬ ነው። ይሄኛው ሞዴል እንደምታውቁት በጣም ፓወርፉል ነው፣ በጣም ስፒድ አለው። ስለዚህ የተወሰነ ነገር ላሳያችሁ ቀጣይ ፓርት ላይ የምንሰራውን ማለት ነው።
ልክ እስከ እንዳሁኑ ሁሉ ቦታችን እናመቻቻለን። ከዛ ቴክ ኦፍ እናደርጋለን ማለት ነው። እንዳያችሁት በጣም ስሙዝ የሆነ ቴክ ኦፍ ነው ያደረኩት። ስለዚህ ቀጣይ እንግዲህ ከዚህ የቀጠለ ፓርቲ ይኖረናል ማለት ነው።